أعوذ بالله السميع العليم من الشيطان الرجيم بسم الله الرحمن الرحيم أفضل الصلاة وأتم التسليم على نبينا نبي الهدى محمد وعلى آله الطيبين الطاهرين اللهم صل على محمد وآل محمد وعجل فرجهم واللعنة الدائمة على أعدائهم منذ آدم إلى قيام يوم الدين والسلام على جميع أنبياء الله والمرسلين والشهداء والمجاهدين السلام عليكم ورحمة الله وبركاته جميعا إن شاء الله الموضوعنا اليوم يكون حول حرمة الغناء بزاري ورساتشن يمنا يو من البات انجدي بإسلام دينوست بزو يميكالك كالونا قروتش اللو بدو يميكالونا قروتش اللو هلو نقر قدبال لو الناس اللي تهذيب السمع ويمدمو جورون بتملكته جورو مسمات يفقد لتنا مسمات ما يفقد لتنا قرالة كذا وست سلا موسيقى ويمدمو زفن حرام مهون إننا قرالة مالتنا اندمي تاوكو بإسلام دين وست يسولج ملو حرية اللوم ملو يهونا تسنوم آيادر قبتم لسولج بمبتك مملكو انداس فلاقينتو يمي فكاد اللت نقرالة يمي فكاد اللت نقرالة ببالفو تمرتاتشن تهذيب النفس ويمدنبو راساتشنن بملكام سنن بقبار ماننز ويمار رك بمبلو رأساتشن وستن داينو يسولج اندامي التاوقوت የተለያዩ ነገሮች ግብአት ነው በተለይም ደግሞ ዑለማዎች በተለይ በነፍስና በሩህ መካከል ያለውን ልዩነት ካስቀመጡ በኋላ የሰው ልጅ ከሶስት ነገሮች ወይም ደግሞ የሶስት ነገሮች ውህድ መሆኑን ይናገራሉ ይሄውም የሰው ልጅ አንድ ጀሰድ አለው ይሄ የምዳሰስ የምታይ የምናቀው ጀሰድ ማለት ነው በተለይ በውጫዊው ጀሰላችን ደግሞ አካላችን ያው የምታይ የምዳሰስ የምታወቅ ነው ምናልባት ውስጣዊ የሆኑ መሳሪያዎችም አሉ በሰው ውስጥ የሚገኙ እነሱም ያው ማዲ ናቸው የምታዩ የምዳሰሱ ናቸው እኛ ግን የምናወራው ለምሳሌ አካላችን አልመናፍዝ ሰባ በተለይ ሰባት የሰውነት አካላት አሉ ከአቅል ጋር ወይም ደግሞ ከነፍስ ጋር ተያያዙና ጥሩም የሚሰሩ መጥፎም የሚሰሩ አካላት አሉ። እነዛን እንዴት ነው ምን ተቀመው በሚለው ዙሪያ ከተናገርን በኋላ ወደ ጆሮ ሐቅ እንመጣለን ማለት ነው። ጆሮ የሚፈቀድለትና የማይፈቀድለት ነገር አለ ከሰውነታችን ክፍል በዛ ላይ ነው እንነጋገረው ማለት ነው። እና የሰው ልጅ አንደኛ በሁለት ዓለም አለ ይላል እንግዲህ ሁለት ዓለም ማለት ዓለም አልሙልክና ዓለም አልመለኩት ይሄ ጀሰዳችን ከአካላችን ጋር የተያያዘው ነገር ዓለም አልሙልክ ይባላል ሌላ ደግሞ ውስጣዊ ለምሳሌ የነፍስና የሩህ ጉዳይ በሚመለከት ያለው ደግሞ ዓለም አልመለኩት ይባላልና በተለይ ዛሬ የምናየው በዓለም አልሙልክ ውስጥ ያሉትን አካላችን ወይም ደግሞ የሰውነት ክፍሎች የሚንቀሳቀሱ ተግባራት የሚፈጽሙ የሰውነት ክፍሎች በምን መልኩ መታነጽ አለባቸው ከምን መቆጠብ አለባቸው ምን ነገር ቢሰሩ ነው ትርፋት ያለው ምን አይነት ነገሮችን ቢሰሩ ነው ጥፋት የሚሆነው የምለውን ማየት ማለት ነው እና ከዓለም አልሙልክ ወይም ደግሞ ከአካላችን በአጠቃላይ ሰባት ዋና ዋና አካላት አሉ። ገደብ ሊበጅላቸው የሚገባ የሚፈቀድላቸው ነገር ያለ የሚከለከሉት ነገር ያላቸው ማለት ነው። እንግዲህ ለምሳሌ የመጀመሪያው አይን ነው። አይን የሰው ልጅ መመልከት የሚፈቀድለት ነገሮች ጉዳዮች አሉ። እንዲያይ የማይፈቀድለት ነገሮች አሉ። ስለዚህ የሰው ልጅ ደግሞ ለምሳሌ አይንም ጆሮ ምላስ እጅ የመሳሰሉ እነዚህ በሙሉ በራሳቸው ምንም ማድረግ አይችሉም በራሳቸው መጥፎውን ከደጉ መለየት አይችሉም ሁሉም ከአቅል ጋር የተያያዙ ናቸው እና ባለፈው ስናወራ የሰው ልጅ ነፍስ ደግሞ
ብዙ ቁዋ አለው ማለት ብዙ ቁዋ ብዙ ኃይል አለው አንደን ለምሳሌ አልቁወቱ አልአቅልያ የምላይተና ላይክ ያአምሮ ያአምሮ ቁዋ ማለት ነው አለው አልአቅል አልቁወ አልغضبيه የሰብል ደሞ ውስጣዊ የመቆጣት የቁጣ የኩርፊያ ነገሮችን ከራሱ የሚከላከልበት የغضبيه አለ ሌላው ደሞ አልቁወቱ አልሻህዊه ከሐዋ ከስሜት ጋር የተያዘ ያንን ላይክ ፊሊንግ ላይክ ኤክስፕሬሽን ላይክ ሶል ይያለውና ደሞ የቁወቱ አልወህሚያ እነዚህን ሌሎችን ቁዋዎች ለማግኘት ወይም ደሞ እነሱን ከተግባራዊ ለማድረግ የሚጠቀባቸው ዝርዝር ጉዳዮችን የሚፈልግበት ኸያል ወህም እነዚህ አይነት ቁዋዎች አሉ። እነዚህ በሙሉ ገደብ ሊኖራቸው ይገባል ማለት ነው። በዚህ ውስጥ እዕትዳል ያስፈልጋል። ለምሳሌ አቅል ነገሮችን መለየት ይችላል ማለት ነው። መጥፎ የትኛው ነው ጥሩ የትኛው ነው ብሎ መለየት ይችላል አቅል ጋር ከተያያዘ። ስለዚህ አይናችን ወይም ጆሮአችን ወይም ምላሳችን ወይ እጃችን እግራችን ወይም ደሞ ላይክ ብልት እነዚህ ከጭንቅላት ጋር የሚያያዙ ከሆነ ጭንቅላት የሚያዛቸው ከሆነ አቅል ዶሚኔት የሚያረክ ከሆነ እነዛ ነገሮች በትክክል ለተፈለገው ዓላማ ይውላሉ ማለት ነው። የሰውነት ክፍል ግን እንዲሁ ከአቅል ጋር ሳይያያዙ እንደፈለጉ በስሜት ብቻ የሚነዱ ከሆነ እነዚህ አካላት ጥፋት ያጠፋሉ ማለት ነው። ስለዚህ ለዚህም ደግሞ አላህ ተባረከ ወተዓላ ሁሉም ነገር አልከለከለም ሁሉንም አልፈቀደም። ለሰው ልጅ ይጠቅማሉ የተባሉት ነገሮች በሙሉ ሐላል አደረገ አላህ ተባረከ ወተዓላ። ለሰው ልጅ ጎጂ የሆኑ ነገሮች ብቻ ናቸው ላይክ ሐራም የሆኑት። ሐራም ከሆነ ነገር ለሰው ልጅ የሚጠቅም የለም። ሐላል ከሆነ ነገር ደግሞ ለሰው ልጅ የሚጎዳ ነገር የለውም። አላህ ተባረከ ወተዓላ መጀመሪያም ጠይብ ወይም ደግሞ ጥሩ የሆኑ ነገሮችን ሐላል አደረገ መጥፎ ነገሮችን ነው ሐራም ያደረገው ማለት ነው። አንዳንዴ ግን የሰው ልጅ ባለመረዳት ሐላሉም ማን ሐራሙም የሚጠቅም ይመስለውና ይሰራል። አንዳንዴ በመተላለፍም ወንጀል መሆኑን ያወቀ ጥፋት መሆኑን ያወቀ የሚያልፋቸው የሚተላለፋቸው ጉዳዮች ባሉ ማለት ነው። ስለዚህ እነዚህ ለምሳሌ አቅል በትክክለኛ ጉዳና ላይ የሚመራ ከሆነ ሐቁን የሚይዝ ከሆነ የአቅል ለምሳሌ አልቁወ አልአቅልያ ወደ እዕትዳል ወደ ህክማ ወይ ደግሞ ጥበብን ነው ማለት ነው ጭንቅላት የሚይዘው። ለምሳሌ አልቁወ አልغضبيه غضب ማለት የቁጣ በጣም ከበዛና መገንፈል ብቻ ከሆነ ያለ ምንም ምክንያት ቁጣ ማሳየት ከሆነ የምንቆጣ ከሆነ ወይ ደግሞ የቁጣ ኃይላችን ከአቅል ከበለጠ ወይ ዶሚኔት ካደረገ ያ ሰው የእንስሳት ባህሪ ነው ማለት ነው የሚወስደው። እንስሳት ባህሪ በቁጣ ብቻ አውሬነት ይወስዳል ማለት ነው። እንዲሁም የሻህዋም ገደብ ከለለው ወይ ደግሞ የሰው ልጅ ስሜት ገደብ ከለለው የሰው ልጅ የማይቆጣጠረው ከሆነ ያም ወደ ሌላ ፍጡርነት ባህሪ ይዛል ማለት ነው። ሰው ሆኖ ይያለ እንግዲህ የሰው ማለት ቆሞ መሄድና እነዚህ ሰዋዊ አካላትን ብቻ መኖሩ አይደለም። ሰውን ሰው የሚያስተኛው ማንነቱ ነው። ማንነቱ ወይም ደግሞ ነፍሱ ናት ሰውን ሰው የሚያስተኛውና ስለዚህ እነዚህን አካላት ከአቅል ጋር አቆራኝቶ ከልብ ጋር አቆራኝቶ የሚፈልግባቸውን ተግባር ብቻ እንዲሰሩና የተከለከሉትን እንዲከለከሉ የሰው ልጅ በዚህ አይነት ስብዕና ራሱን ማነጽ አለበት ማለት ነው። እንግዲህ ለምሳሌ አይን በራሱ ብዙ ነገር ማየት ይችላል። ግን ሸሪዓና አቅል የሚገድበው ነገር አለ። አንድ እንግዲህ አንደኛ ሰውየው እነዚህ አካላቱን ከአቅል ጋር የሚያገናኝ ከሆነ በትክክል ይጠቀማል ማለት ነው። ወይም ደግሞ ሸሪዓ የሚባል ነገር አለ፣ ህግ ይወጣለት ህግ አለ። ያንን ህግ የሚከተል ከሆነ እነዚህ አቅልና ሸሪዓ የሚገዛው ሰውነት በትክክል የሚፈለግበትን ኃላፊነት ብቻ ይወጣል ማለት ነው። ግን ለምሳሌ ሸሪዓና አቅል የማይገድበው እንደፈለገ የሚንቀሳቀስ ከሆነ እነዚህ ሰባቱ የሰውነት ክፍሎች በተፈጥሯቸው ሁሉን ነገር ክፍት ነው። ካልተገደበላቸው ከአቅልና ከሸሪዓ ጋር ያይዘው ማድረግ ያለባቸውን ካደረጉ ወይም ደግሞ የተከለከሉትን ነገር ላይክ መተውና የታዘዘውን ነገር ከሰሩ ብቻ ነው ማለት ነው በትክክል መጠቀማችን የምናረጋግጠው እነዚህን ጉዳዮች ማለት ነው። ከዚህ ውስጥ እንግዲህ ዛሬ የምናወራው ስለ ሁሉም አይደለም፣ ስለ ጆሮ። ጆሮአችንን እንዴት ነው ጥሩ ባህሪ ማላበስ የሚገባን? ስለዚህ አሁን ጆሮ ሁሉም ነገር መስማት ይፈልጋል። ግን ጆሮ የሚሰማው ነገር ማለት ግን በጆሮ ብቻ ይቀራል ማለት አይደለም።
ለምሳሌ የማታውቁትን ቋንቋ ሰው ሲናገር ብትሰሙ ወደ ጭንቅላት አይሄድም። ድምጽ ብቻ ተሰማላችሁ፣ ያውሩት ተሰማላችሁ፣ ማዕናው ግን አሰሙትም፣ ለትርጉሙን አሰሙትም። ወይም ደግሞ ግን አንዳንድ ጊዜ ትርጉም የማያስፈልጋቸው ሁሉም ሰው የሚሰማ ግን ወደ ልብ የሚሄዱ ወደ ጭንቅላት የሚሄዱ ነገሮች አሉ። ለምሳሌ የሙዚቃ መሳሪያ በማንኛውም ቋንቋ የትም ሀገር ቢነካከነ ድምጽ ቢያሰማ ያን ነገር ሁሉም ሰው ሊሰማ ይችላል። ግን ለምሳሌ ማዕና ያላቸው ነገሮች ለምሳሌ እንደ ቋንቋ ያሉትን ወይም መልእክት የሚያስተላልፉ ጉዳዮችን ስንሰማ የምናቀው ቋንቋ ከሆነ በጆሮ የሰማነው ነገር ወደ ጭንቅላትና ወደ ቀልብ ይሄዳል። ያ እንግዲህ ጆሮ በጆሮ የመጣው ነገር ሂዶ ወደ ጭንቅላት ወይም ደግሞ ወደ ልብ ገብቶ በሰው ልጅ ተጽዕኖ ያደርጋል ማለት ነው። በጆሮ ብቻ ቢቀር ለምን ይሄ ጆሮ ማለት ወደ መንገድ ነው፣ ወደ አቅልና ወደ ልብ መልእክትን የሚወስድ በመንገድ ነው። በጆሮ አማካይነት ይምጣ እንጂ በጆሮ የሚቀር አይደለም። ስለዚህ ከአቅልና ከልብ ጋር የተያያዘ ስለሆነ ያ የምንሰማው ነገር በአቅልና በልብ ላይ ተጽዕኖ ስለሚያደርግ በጆሮ ስለማይቀር ወደ ቀልባችን የምናስገባ ነገሮችን ማጣራትና መለየት አለብን ማለት ነው። ሁሉም ነገር አይገባም። በጆሮ በኩል የሚገቡትን ነገሮች ልክ ወደ ሆድ ሁሉ ነገር አይገባም አይደለም። ሐራም የሆነ ነገር አለ፣ ለምሳሌ ለሆዳችን የምናስገባው ማለት ነው። ለምሳሌ ኸምር አለ፣ ሌላ ሐራም ነገሮች አሉ፣ የማይጠቅሙ ብዙ ነገሮች አሉ። በዚህ ዱንያ ላይም ለበሽታ የሚዳርጉ ለሞት የሚዳርጉ አኺራ ላይም የሚያስቀጡ አለ። ለምሳሌ ሆድ አፍ ስለወሰደ ብቻ ሁሉም ነገር ወደ ሆድ አይገባም። ይሄ ነገር ይፈቀዳል ወይ? ሐላል ነው ወይ? ሐራም ነው ወይ? የተጠላ ነገር ነው ወይ የተወደደ ነገር ነው ተብሎ ተለይቶ የሚጠቅመው ነገር ነው ላይክ ወደ ሆድ የሚገባው። እንደዚህም ለጆሮ መስማት ያለበት በጆሮ የሚቀር ነገር ስለሆነ የማይቀር ነገር ስለሆነ ወደ አቅልና ወደ ልብ የሚገባ ነገር ስለሆነ ወደ ጆሮአችን የምናስገባቸው ነገሮችንም እንዲሁ መለየትና መቆጣጠር አለብን ማለት ነው። እንግዲህ ጆሮን በተመለከተ ጆሮ ብዙ እንግዲህ ጆሮ ማለት በጣም ጠቃሚ ነገር ነው። ለምሳሌ እናንተ አሁን የምትሰሙኝ እኔ በተደረደረ ቃላት ከአንደበቴ በሚወጣ ድምጽ ሆኖ አየር ላይ ሄዶ ወደ እናንተ ጆሮ ይመጣል። ይሄ ወደ ጆሮአችሁ የሚወጣው ድምጽ ብቻ አይደለም፣ መልእክት አለው። በጆሮአችሁ ገብቶ ወደ ጭንቅላታችሁ ገብቶ የሆነ የሚያስተላልፈው መልእክት አለ ማለት የምለውን ነገር ትረዳላችሁ፣ ሰማላችሁ ማለት ነው። ግን ለምሳሌ ለቃው እናንተ ማታውቁት ሌላ ቋንቋ ብናገር ድምጹን ነው የምሰሙት እንጂ መልእክቱ ወደ ጭንቅላት አይሄድም ማለት ነው። ስለዚህ ወደ ጭንቅላት ወይም ደግሞ ወደ አእምሯችን የምናስገባው ነገር በጆሮ አማካኝነት እሱም ገደብ ሊገኝለት ይገባል ማለት ለምን ማዕና አለው ተጽዕኖ ያደርጋል ማለት ነው። ስለዚህ የሚከለከሉ ነገሮች እንዳሉ የሚፈቀዱ ነገሮች አሉ። ያንን ለይተን የተፈቀደ ነገር ደግሞ ማንንም የሚያሳውቀን አንደኛ አቅል ነው የምንጠቀመው፣ ሁለተኛ ሸሪዓ አለ። ሃይማኖቱ የሚያስቀምጣቸው ነገሮች አሉ። ሃይማኖቱ እንዳንሰማቸው የተከለከሉ ለጆሮ የማይጠቅሙ ተብሎ የተዘረዘሩ ነገሮች አሉ። የተቀረው ነገር ደግሞ ሐላል ይሆናል ማለት ነው። ብዙ ጊዜ ዲኑ የተከለከሉ ነገሮችን ነው ዝርዝር የሚያደርገው። ለምሳሌ ከሚበላ ነገር የማይበላ የማይፈቀድ ነገር ይዘረዝራል። የማይፈቀድ ነገር ይዘረዝራል ማለት የቀረው የተፈቀደ ነው ማለት ነው። ስለዚህ ይሄም እንደዛ ነው። ስለዚህ ዛሬ የምናየው ከጆሮ ስራዎች አንዱ ጆሮ እንግዲህ ብዙ መልእክት ይቀበላል፣ በቋንቋ አማካይነት በቃል አማካይነት ነገሮችን የሚቀበል ነው። ከዛ ውስጥ ሙዚቃ የሚባል ነገር አለ። ሙዚቃ ሲባል ደግሞ ምንድን ነው ሙዚቃ? ሙዚቃ ለምሳሌ በሙዚቃና ሙዚቃ ባልሆነ ነገር መካከል ያለው ድንበር፣ ሌሎች ድምጾች መካከል ምንድን ነው ላይክ የምለውን ለማየት ማለት ነው። ስለዚህ አሁን ሙዚቃ እንደምታውቁት ብዙ ኮምፖነንቶች አሉት። አንድ ለምሳሌ የሚባለው ነገር አለ አይደለም? ግጥም የሚባለው ነገር ግጥም አለ የሚባል ነገር አለ። በሙዚቃ ላይ የሆነ በቃላት በማንኛውም ቋንቋ ቃላት ተደርድረው የምናገኘው መልእክት አለ። በዛ ላይ ደግሞ ይሄ ለምሳሌ ቋንቋም እንደዚህ ነው። ለነገሩ በአንድ በኩል ለምሳሌ ቋንቋ ራሱ የራሱን የቻለ ዜማ አለው፣ ሜሎዲ አለው። ለምሳሌ የአማርኛ ቋንቋ አለ ወይ የኦሮምኛ ቋንቋ፣ የእንግሊዝኛ ቋንቋ ወይም ደግሞ ለምሳሌ ዳይሌክቶች አሉ ማለት ደግሞ አንድ ቋንቋ ሆነው በተለያየ ኤሪያ ላይ በተለያየ አካባቢ ላይ በተለያየ መልኩ የሚናገሩ የራሱ ዜማ አለው።
ግን ለምሳሌ ያዜማ ቋንቋ እነዚህ ኖርማል የምናገረው ላይክ በሙዚቃ አልተሰየምም። ስለዚህ ሙዚቃ ማለት አንደኛ ግጥም የሚባል ነገር አለ። ያ ግጥም የሚባለው ነገር ለምሳሌ ግጥምም ባይሆን ወይም ደግሞ ዜማም ባይኖረው ሁሉ ነገር መናገር አንችልም አይደለም እንዴ? ላይክ ለመናገር የምንከለከላቸው ነገሮች አሉ። ለምሳሌ አስጠያፊ ቃላቶች አሉ። ወይም ደግሞ ለምሳሌ ስድብ የሚባል ነገር አለ። ለምሳሌ ዝም ብሎ የማይረባ ነገር አለ። ያ ሐራም ነው ማለት ማድረግ ብንችልም አፋችን ያን ሁሉ ለማውጣት ብችልም ስለዚህ አሁን እንቆጣዋለን ማለት ነው። ለምሳሌ ብዙ ስድቦች አሉ። ስድብ ማለት ደግሞ ከአንደበታችን ወጥቶ ሰው ጆሮ ውስጥ ገብቶ ያ ነገር ትርጉም ሰጥቶት ያንን ሰው ለመጉዳት ለማዋረድ ለዛ ጉዳይ የሚውል ማለት ነው። ለምሳሌ ይሄ ንግግር ነው፣ በቋንቋ ነው የምንናገረው፣ ግን ይሄ ነገር ለምሳሌ ሐራም ነው ማለት ነው። ለምን አይጠቅምም? ይጎዳል። አንደኛ ለሚናገረውም ሰው ባይጠቅም ሰሚውንም ይጎዳል፣ ለምሳሌ ስድብ ከሆነ ማለት ነው። ስለዚህ አሁን ሐራም ነው ማለት ነው፣ ንግግር ቢሆንም ቋንቋ ቢሆንም። ከሙዚቃ ውስጥ ያለም ቋንቋ ወይም ደግሞ ግጥሙ ወይም ኮንተንቱ እንግዲህ ለምሳሌ ጥሩ ነገር ሊሆን ይችላል። ያም ስለሚናገረው ነገር ለምሳሌ አንድ ሰው ስለ እናቱ ሊያንጎረጉር ይችላል፣ ስለ እናት ወይም ደግሞ ለምሳሌ ስለ ሀገር ስለ ሌላ ነገር ኮንተንቱ ይለያል ማለት ነው። ስለዚህ እዚህ ግጥሙ ውስጥ ራሱ የሚከለከል ግጥምና ወይም ደግሞ ምናልባት የተፈቀደ ግጥም አለ። ግጥም በራሱ ለምሳሌ ላይክ ዜማ ያለው ሁሉ ነገር ሙዚቃ አይደለም፣ ወይም ደግሞ ሐራም በሆነ ሙዚቃ አይፈረጅም። ወይም ደግሞ ሙዚቃ ሐራም ነው ስንል ዜማና ግጥም ያለው በሙዚቃ መሳሪያ የታጀበ ሁሉም ነገር ሐራም ነው ማለታችን አይደለም። ልክ ለምሳሌ ወደ ሆዳችን የሚገባ ነገር የተከለከለ እንዳለ እና የተፈቀደ እንዳለ ሁሉ ወደ ጆሮአችንም የሚገባ ነገር እንደ የሁኔታው ተጣርቶ በዛ ነው የሚከለከለው ማለት ነው። ስለዚህ ሙዚቃ ስንል አንደኛ ግጥም አለው። ግጥሙ ቤት መጣ አልመጣ ግድ የለም፣ ብቻ ቃላት አሉ፣ ኮንተንት አለው። ከዛ ደግሞ ሌላ ዜማ የሚባል ነገር አለ። ዝም ብለን እንደዚህ እንደ ቋንቋ እንደምንናገረው ለሰላምታ እንደምንጠቀመው ማለም ነፍስ አይሆን በዜማ ተደርጎ በተለየ ቅላጼ የሚደረግ ነገር ነው። ሶስተኛ ደግሞ እነዚህ ነገሮች በሙዚቃ መሳሪያ ይታጀባሉ። በሙዚቃ መሳሪያ ይታጀባሉ። ለምሳሌ አንድ ሰው በዜማ ዝም ብሎ ቢያቆረቁርም ሙዚቃ ቢታጀብም ባይታጀብም የሚባለው ነገር ከአንደበቱ የሚወጣው ነገር መጥፎ ከሆነ አላህን የሚያስቆጣ ነገር ከሆነ ለማህበረሰቡ የማይጠቅም ነገር ከሆነ መልእክት ደና መልእክት የሌለው ነገር ከሆነ ያ ነገር ሐራም ነው የሚሆነው፣ በዜማ ቢታጀብም በሙዚቃ ቢታጀብም ባይታጀብም ማለት ነው። ስለዚህ ለምሳሌ ሙዚቃ አሁን በዛሬ ጊዜ የምናየው ደግሞ አንዳንድ ደግሞ ላይክ ሴቲንጉ መቼና የት ነው ያ ሙዚቃ ያለው ላይክ የት ነው የሚሰማው? ለምሳሌ አንዳንዴ ቤታችን ሊመጣ ይችላል በሲዲ ወይም በአሁኑ ጊዜ ደግሞ በሜሞሪ ወይም በቴሌቪዥን በሬዲዮ እስከ ቤት ድረስ ሊመጣ ይችላል። ሌላ ጊዜ ደግሞ ሙዚቀኞቹ ዘፋኞቹ ያሉበት ቦታ ሰው ሂዶ ገንዘብ ከፍሎ ከሌሎች አጃቢዎች ነገሮች አሉ ያን በዛ ሁኔታ ሊሰማ ይችላል። ወይም ደግሞ አንድ ሰው ራሱ ሙዚቃ የተጫወተ ሊያንጎረጉር ይችላል። በተለያየ መልኩ ሊሆን ይችላል። ግን በዛሬ ጊዜ ለምሳሌ ላይክ ሙዚቃ ስንል እንግዲህ ላይክ በቁርአን የተገለጸው ለህው ወልሐዲስ ነው የምለው እንደው የማይረባ ነገር ወይም ደግሞ ሴቲንጉ ወይም ደግሞ መቼቱ መቼና የት የሚባለው ነገር ለምሳሌ በአብዛኛው በአሁኑ ጊዜ ሙዚቃዎች የሚታጀቡት በመጠጥና በሌላ ፋሽ ነው ተለያዩ ቦታ ማለት ነው። ለምሳሌ ፓርቲ ተብሎ ወይም ደግሞ ናይት ክለብ ተብሎ ወይም ደግሞ የሙዚቃ ኮንሰርት ላይክ ተብሎ እንደዚህ ላይክ በጀማ የሚሰሙ ሙዚቃዎች በአለም ላይ ጊዜ እስካሁን እንደ ትልቅ ኢንዱስትሪ ነው። አሁን ሙዚቃ ማለት በአሁኑ ጊዜ ትልቅ ኢንዱስትሪ ነው። እና ሙዚቃነቱ ሳይሆን ሙዚቃ ብቻ ሳይሆን እነዛ ሙዚቀኞቹም እንደ ተምሳሌት ተቆጠሩበት በሰዎች የሚደነቁ አንዳንድ ደግሞ ሌላ ጊዜ ደግሞ ተቅሊድ እንዳውም እኔም ለብሰው እንደ ከሊት ነው ወይም ደግሞ እንደ ከሌ ነው ተብሎ እንደዚህ በአለም ላይ ኢንፍሉዌንስ ማድረግ ይችላሉ። በምን ማለት ነው? ላይክ በፋሽ በሐራም ነገር የሚናገሩት ነገር ወይ ጥሩ አይደለም፣ አከባቢው ጥሩ አይደለም፣ የሚታጀቡ በመጠጥና ከዛ በኋላ ወደ ዝና አይነት የሚመራ አይነት አውድማ ላይ ያሉትን ሰዎች
ለነዛ ሰዎች እንዳው ትልቅ ክብር ሰጥቶ የነሱን አለባበስ መልበስ የነሱን የጸጉር አቆራረጥ መቆረጥ እነሱ የለበሱን ተከታትሎ የሚያድርጉ ሰዎች ማለት ነው። ያን ያህልም የሰውን ቀልብ አይገስተዋል ማለት ነው። ይሄን ያው ይሄ የሞተ ቀልብ ይባላል ነገር እንደዛ አይነት ቀልቦች ማለት ነው። ስለዚህ በግጥም በዜማ በሙዚቃ መሳሪያ የታጀበ ነገር ብቻ ሳይሆን ላይክ ሙዚቃ የምንለው ግጥሙ ወይም ደግሞ ላይ የሚባለው ነገር ወይም ደግሞ የሙዚቃው እንቅስቃሴ ለዛ የሚጠቀሙበት መሳሪያ እና ቦታው የት እንደሚደረግ በዚህ ሁሉ ላይ ዙሪያ ስናይ ከዚህ አንፃር ለምሳሌ በዘመኑ ገበያ ላይ ያሉት ወይም ደግሞ ዓለም ላይ ያሉት እንቅስቃሴዎች በሙዚቃ ዙሪያ ስናይ አንድ خیر የለውም ማለት ነው። ላይክ በአጠቃላይ እና ይሄንን ነው እንግዲህ ይሄንን እንደዚህ አይነቱን መድረኮች እንደዚህ አይነቱን ቦታዎች እንደዚህ አይነቱን ሙዚቃዎች አላህ ተባረከ ወተዓላ አይፈቅድም ሸሪዓውም ይሄን ጉዳይ እንደከለከለ ነው ማለት ነው። ይሄንን በተመለከተ እንግዲህ ብዙ ሪዋያዎችም አሉ። ለነገሩ ለምሳሌ ዘፈን የሚባለው ነገር ራሱ የአረብኛ ቃል ነው ራሱ ዘፈን ማለት ነው። ዘፈን ስንል ደግሞ አንደኛ እንግዲህ ግጥሙ አለ ዜማው አለ የሙዚቃ መሳሪያ አለ ደግሞ እንቅስቃሴ አለ ጭፈራም የሚባል ነገር አለ ዳንስ የሚባል ነገር አለ ውዝዋዜ በሉት ይሄ ሁሉ አንደኛ خیر ያለው ቦታ ላይ የሚደረግ ነገር አይደለም ማለት ነው። ግን ለምሳሌ በሙዚቃ መሳሪያ ያላቸው ወይም ደግሞ ዜማ ያላቸውና ግጥማቸው ሆኖ ዲናዊ ሆኖ ነገሮች አሉ። ለምሳሌ አናሺዶች አሉ ላይክ መዝሙሮች አሉ አናሺዶች አሉ በሙዚቃ መሳሪያ ይታጀቡ። ምናልባት ዑለማዎች በዚህ ላይ ቢዋከቡም አንዳንድ ሰዎች በሙዚቃ መሳሪያ ከታጀበ የዲንም ነገር ቢሆን አይሆንም ብለው የሚከራከሩ መዛሃቦች አሉ። ሌሎች ደግሞ እንደው አቅልና ሁኔታ በመፈቅደው ላይክ መሰረት ዲናዊ ነገር ከሆነ የሙዚቃ መሳሪያ ጉዳዩን ያሳምረዋል እንጂ ምንም አያደርገውም በሚል ላይክ እሳቤ ለምሳሌ አናሺዶችን እነዚህ በዜማ የሚቀሩ ላይክ ዚያራቶችን እና ሌሎችን ላይክ ዝክሮች አሉ። እነዛ ላይክ ወደ አላህ የሚያቀርቡ አይነት ነገር ስለሆኑ ይሄ ሁሉ ዜማ ወይ ግጥም እና እንደዛ አይነት ላይክ በሙዚቃ መሳሪያ የታጀበ በስርዓቱ የታጀበ ነገሮች በሙሉ ሙዚቃ ናቸው حرام ናቸው ማለት አይደለም። ግን በአጠቃላይ በዛሬ ጊዜ ላይክ የምናያቸው ጉዳዮች ማለት ነው በሲዲም ወይ በሌላም ነገር ቤታችን ድረስ የሚመጡ ወይም ደግሞ ኮንሰርት ምን እየተባለ ሰዎች ወደ ሙዚቃ ቦታ የሚሄዱት በሙዚቃ መስማት ብቻ የሚያበቃ ጉዳይ አይደለም። ከዛ ብዙ ነገሮች ይታጀበ ነው። ለምሳሌ ሙዚቃ ያለበት ቦታ ሁሌ መጠጥ ባለበት ደግሞ እሱ ወደ ሌላ ነገር ያመራል ላይክ የታወቀ ነው። ስለዚህ እንደዚህ አይነት ሁኔታዎች ነው አቅል ራሱ ያቃል ላይክ አላግባብ መሆኑ ማለት ነው። በአሁኑ ጊዜ ግን ይሄን ነገር ደጋግመው ስለሚያደርጉ ኦብሴሽን ውስጥ ይገቡ ነገሮች አሉ። ሙዚቃ ካልሰሙ የሆነ የሚያማቸው የሚመስሉ ሰዎች አሉ። ተደጋጋሚ ሲሰራ እንደዚህ አይነት ነገር በቃ ሁሌ ጆሮ ላይ ሰንቀረው ምን እየተባለ ነው ይሄ ነገር ምን መልእክት አለው ምን ጉዳይ ነው የሚያወራው ወዴት ነው የሚያመራው ምንድነው መጨረሻው የሚለው ማስተንተን አይደለም። ዝም ብሎ ብቻ መስማትና ከዛ በኋላ ሐዋን ብቻ መከተል ስሜት ብቻ መከተል ግን ይሄ አይደለም። እንደዚህ አላህ ተባረከ ወተዓላ እነዚህን አካላት በአማና ነው የሰጠን። አማና ለምሳሌ ጆሮ አማና ነው አይንም የአላህ አማና ነው እጆቻችን የአላህ አማናዎች ናቸው እግሮቻችን እንደዛ ሁሉ ነገር አማናውና እነዚህን የተሰጠንን አማና በትክክል መጠቀም ማለት ነው። እና ደግሞ ሁሉም አካላት ሐቅ አላቸው። ለምሳሌ በነፍስ ላይ በሰው ልጅ በማንነት ላይ በሰው ላይ እነዚህ አካላት ሐቅ አላቸው ማለት መብት ሐቅ የምንሰጣቸው የሚገባው ሐቅ አለ። ለምሳሌ ኢማም ዘይን አልዓቢዲን አለይሂ ሰላም አንድ ክታብ አላቸው ሪሳላቱ ሐቁቅ የሚል ማለት ነው። ስለዚህ ለምሳሌ አላህ ከባሪያዎች ጋር ያለው ሐቅ ምንድነው ባሪያው አላህ ላይ ያለው ሐቅ ምንድነው የነፍሳችን ሐቅ ምንድነው የጆሮ ሐቅ ምንድነው የአይን ሐቅ ምንድነው ብለው እነዚህን ሐቁቆች በሙሉ ለምሳሌ ክታቡ ላይ ወደ 50 ላይክ ሐቁቆችን ያስቀምጡበት ሁኔታ ነው ያለው። የዛሬ ስንት ሺ አመት 1200-300 አመት የተጻፈ ዛሬ ግን ለምሳሌ እነዛ ሐቁቆች በሰዎች መካከል በጎረቤት መካከል ያለው ሐቅ በአሰሪና ሰራተኛ መካከል
ላይክ ያለው መብት ያለው ሐቅ አባት ለልጅ ልጅ ለአባት ያለው ሐቆች ዛሬ ላይ እንደዛ ነገሮች ላይክ በዛ መልኩ ቢሰሩና ሰው እንደዛ ነገሮች ቢከተል በጣም ትልቅ ትምህርት የሚሰጥ ነገር ነው። ስለዚህ ለምሳሌ የሰማዕ ወይም ደግሞ የጆሮ ሐቅ ብለው ያስቀምጡት ነገር ምንድነው? አን ኢማም ሰጃድ አለይሂ ሰላም واما حق السمع فتنزيه عن ان تجعله طريقا الى قلبك الا لفهوة كريمة تحدث في قلبك خيرا او تكسب خلقا كريما فانه باب الكلام الى القلب يؤدي اليه ضروب المعاني على ما فيها من خير او شر ولا قوة الا بالله. اذا قام جنم يسكمتو سلا سمع وابن موسى جورو حق مالت جورو مالت ودا ቀልባችን ማዕናዎችን የተለያዩ ማዕና ያላቸው ማለት ነው። መጥፎ ማዕና ሊሆን ይችላል፣ ትርጉም ያላቸው ነገሮች አሉ፣ ጥሩ ትርጉም ያላቸው ነገሮች አሉ። እነዛን በሙሉ ወደ ቀልብ የሚወስድ መንገድ ነው ጆሮ ማለት። ስለዚህ ወደ ቀልብ እንደዛን የሚገቡት ነገሮች መቆጣጠር፣ ኸይር የሆነውን ነገር ለቀልብ ይበጃል ተብሎ በጎ የሆነውን ነገር ብቻ ወደ ቀልብ እንዲወስድ ወይም ደግሞ በጆሮአችን እንዲገባ የማድረግ ነው የጆሮ حق ማለት ነው። ስለዚህ መለየት ነው ማለት ነው። የጆሮ حق ምንድነው? ወይም ደግሞ السمع የምና ነገሮችን የመስማት ላይክ حق ለጆሮ የሚሰጠው حق ምንድነው? ወደ ቀልብ የሚገባ ወይም ደግሞ ወደ ቀልብ የሚያደርስ መንገድ ስለሆነ ይሄ ጆሮ የተባለው ነገር ወደ ቀልብ መግባት ያለበት ነገር ጥሩ መሆን እንዳለበት ለቀልብ የሚበጅ ነገር መሆን እንዳለበት ያንንም መቆጣጠር ነው። ያንንም መቆጣጠር ለይተን የማስገባት ነው ማለት ለጆሮአችን حق ሰጠን የምንለው ማለት ነው። ስለዚህ አንዱ ይሄ የጆሮ حق አሁን ካልኳቸው አይነት ሙዚቃ ማጥራት ማለት ነው። ባሁን ጊዜ ደግሞ ችግር የለም ለምሳሌ በነዚህ በምንም የማይጠቅሙ ሙዚቃዎች ፋንታ ሌሎች ብዙ ነገሮች አሉ። በዜማ የታጀቡ በሙዚቃ መሳሪያ የታጀቡ አናሺድ ብዙ ዝክሮች አሉ፣ ላይክ መንዙማዎች አሉ። እንግዲህ እሱን ለምሳሌ መንዙማም ቢሆን ነሺዳም ቢሆን ነገሩ ላይክ መቆጣጠር አለብን። ይሄ ነገር የተባለው ነገር ከሸሪዓ ጋር የሚሄድ ነገር ነው ወይ? ለምሳሌ አንዳንዴ በጣም የተጋነነ ሊሆን ይችላል፣ አንዳንዴ ደግሞ ያንን ሸክስያ የማይገልጽ የወረደ ነገር ሊሆን ይችላል። ያንን በምኑ ተቆጣጥረን ጥሩ የሆኑ ነገሮችን መርጠን እሱንም ቢሆን ተቆጣጥረን ማለት ነው። ያ አለ የግድ ሙዚቃ ካልተሰማ ወደ ጭፈራ ቦታ ካልተሄደ ወይም ደግሞ ኢካሊት የምትባለውን ዘፋኝ ላይ ካልተከተልን አሁን እንደዛ አይነት ሸክስያዎችን መከተል ምንድነው? ባሁን ጊዜ ለምሳሌ የኳስ ተጫዋቾችና ሙዚቀኞች ናቸው ዓለምን የወረሩት በፍቅራ ማለት ነው። አንድ ሰው ለምሳሌ ባሁን ጊዜ እስቲ 12ቱን አይማዎች ዘርዝር ተብሎ ከመጠየቅ ወይም ደግሞ እስቲ የነብዩ ባለቤቶች የነበሩትን ዘርዝር ወይም ደግሞ ከነብዩ ሷሃቦች እንደ መልካም ተምሳሌትነት የሚታዩትን ሰዎች ዘርዝር ከማለት እስቲ በአለም ላይ የታወቁ 20 ሙዚቃዎችን አምጣል የሚባል በቶሎ ያነገለ ዘርዝር ይችላል። ወይም ደግሞ የኳስ ተጫዋች እስቲ በጣም የምትወደው የኳስ ተጫዋች እንደማናቸው እናም ቢባል ላይክ መዘርዘር ይችላል። ለምሳሌ ከነብዩ ሷሃቦች እስቲ እንደማንን ታቃለ ላይክ ከነ ሙሉ ስማቸው እና ከነ ተግባራቸው ያደረ ከነ ታሪካቸው ቢባል ምናልባት አንዳንድ ሰዎች አሉኮ አንድ ሰው ምንድነው የጠየቀኝ ሁሴን የአይሻ ነው ወይስ ፋጡማ ልጅ ነው ብሎ የጠየቀኝ ሰው አለ። ሱብሃንአላህ ማለት አሁን ይሄ ሰው ግን ሌላ ነገር ብትጠየቅ ለምሳሌ የብራዚልና የእንግሊዝ ተጫዋቾች እንደማናቸው ቢባል ምናልባት ይከለ ብሎ ዘረዘር ይችላል። የለም አንዳንድ ጊዜ ለምሳሌ የነብዩ ባለቤቶች ነበሩ እንደማናቸው ብሎ ብትጠየቅና አይ እንደ ሙዚቀኞች በአለም ላይ ያሉ የታወቁ ሙዚቀኞች ለካረብ ማገር ከየትም ቢባል ከእያንዳንዱ ምናልባት ከነ መልካቸው ከነ አለባበሳቸው ከነ ሌላም ነገር ለነገሩ ባሁን ጊዜ በየሚዲያውም በቴሌቪዥንም በሬዲዮም እንደ ትልቅ ነገር ስለ አንድ ሰው ስለ አንዲት ሙዚቀኛ ወይም ደግሞ ስለ አንድ ተጫዋች 3 ሰዓት 4 ሰዓት ተወስዶ ነው ምን ዛሬ ምን እንደበላ ምን እንደጠጣ እንዴት እንዳለ ባለፈው ማክሰኞው ምን እንዳለ ከማን ጋር እንደተጣላ ምን አይነት መኪና እንደገዛ መቼ እንደተገለበጠ ይሄ ሁሉ ታሪክ ላይክ ይነገራል። ያንን ሰው እንዳው ቁጭ ብሎ እንትን ይሰማል። አንዳንዱ እንዳውም አሉ ለምሳሌ በአገራችንም አለ ኳስ ጫዋታ ገና የአገራችን ቢሆን ጥሩ ገና ሌላ አውሮፓ አገር ለሚጫወቱት ጫዋታ በቤተክርስቲያን ሻማ ይመሰጣል። እከሌ ካሸነፈ 7 ሻማ ሰጣለ ብሎ ነዝር የሚገባ ሰው አለ። ከሙስሊሙ ለምሳሌ ኳስ ጫዋታ አለ ሲባል የምን ሶላት ነው ምናምን ተብሎ ወደ ቴሌቪዥን ክፍልና ወደ ሜዳ የሚሮጥ ሰው አለ ማለት ነው። ማለት
በአግባብ ቢሆን ነገሮች ባግ ስለዚህ ምንድነው ይሄ ሐዋ መከተል ማለት ነው የምናደርገው ነገር አለመቆጣጥር ለከ ነፍሳችን እንዳዘዘችን ይሄ ማለት ከአቅል ጋር ተያያዘችዋ በራሷ እንደዚህ ያፈተለከች ነፍሳችን ወይም ደግሞ አካላችን እንደፈለገ የሚያዘን ከሆነና ወለዛ ነገር ሁሉ የምንሮጥ ከሆነ ይሄ ተህዚበ ነፍስ አይባልም ማለት ነው ገና ራሳችን አልተቆጣጠርነው ይሄ ምንድነው ይሄ ከሰውነት ያወጣል ሰው ማለት በነገራችን ላይ ይሄ ቅርጹ አይደለም ለምሳሌ ሁሉም ነገር ለተፈጠረለት አላማ ሲቆም ነው ትርጉም የሚያገኘው ብለን ከዚህ በፊት ተነጋግረናል ለምሳሌ አንድ ነገር ራሱ የአንድ ነገር ዲፊኒሽን ሲጠየቅ ስለዛ ነገር የምናወራው በሚሰጠው ጥቅም ነው ብዙን ጊዜ የሰው ልጅም እንደዛ ነው ለምሳሌ ፐርፐስፉል መሆን አለበት ማለት ለዓለም የሚያደርገውን ነገር መቆጣጠር አለበት ባለፈው ስለ ተህዚብ ነፍስ ላይ አንዳንድ ሸርጦችን አስቀምጠን ነበር እንዴት ነው ራሳችን ምን እንቆጣጠረው ለምሳሌ ሙሻረጣ ማለት ከራሳችን ጋር ቃል መግባት ዛሬ አላህን የሚያስቆጣ ምንም ነገር ላርሰራ ለአላህ ቃል ገብቻለሁ ብለን ከዛ በኋላ ደግሞ ያን ሙራቀባ ማድረግ አለብን ያ ቃል የገባሁት ነገር ያረኩት ነው ያረኩት አይደለም ይሄ ለምሳሌ አሁን ያሰብኩት ነገር ወይም ደግሞ ተገብር ያልኩት ነገር አላህ የሚወደው ነው የማይወደው ነው በሸሪዓው የተፈቀደ ነው ያልተፈቀደ ነው ብለን ራሳችንን ላይክ መቆጣጠር አለብን ማለት ነው የመጣብን ነገር ብቻ አንሰራ የመጣችን ዝም ብሎ አፋችን ላይ የመጣልን ነገር ብሎ አናወራም ወደ ጆራችን ሁሉን የመጣን ነገርም ላይክ አንሰማም ወይም ደግሞ ሁሉንም ነገር አክበስብሰን ወስደን ለጆራችን አንሰጠውም ለምን ለክ ለሆዳችን ለሌሎች አካሎችን የምንሰጠውም ነገር ለጆሮም የምንሰጠ ነገርውን መግባት ያለበት ነገር ለይተን መቆጣጠር መቻል አለብን ማለት ነው እና ባሁኑ ጊዜ የሰው ልጅ ደግሞ እንግዲህ ብዙ ጥፋት የሚመጣበት በእነዚህ በሰባቱ የሰውነት ክፍሎች ናቸው ማለትም ጆሮ አይን ምላስ እጆች ሆድ ብልትና እግር በእነዚህ ነገሮች ናቸው ሁሉ ጥፋትም خیر ነገር የሚመጣው ማለት ነው ለምሳሌ ጆሮ መጥፎ ነገር ቢያዳምጥ ወይ ደግሞ ያልተፈቀደለትን ቢያዳምጥ ቅጣት እንደሚያጋጥመው ሁሉ خیر ነገር በመስማቱ ሽልማት ያገኛል ለምሳሌ ጆሮ እንግዲህ ሁሉም ኒዕማዎች ናቸው ያላህ ኒዕማዎች ናቸው እንጠቀምባቸው ከሆነ ማለት ነው ያላህ በአማና የተሰጠን ነው እነዚህ ነገሮች ጥሉ ጥሉ ተግባር እንሰራበት የሰጠን ነው ጆሮ ለምሳሌ ጆሮ በጆሮ ነው ቁርአን የምንሰማው ትልቅ ነገር ነው በጆሮ ነው ስለ ዲን ነገር ስለ ነብዩ ሐዲስ ስለ አላህ አንድነት ስለ ነብያት ታሪክ ስለ አይማው ታሪክ ላይ ሲወራ እነሱ ላይ ደረሰው ነገር ያደረጉት ነገር የምንሰማው በጆሮአችን ነው ትልቅ ነገር ነው ትልቅ መሳሪያ ነው ማለት ነው ግን የምንጠቀምበት ነገር መለየት አለብን ማለት ነው ይሄ ነው ላይ ተህዚብ النفس የምንለው ይሄ ነው ማለት ስለዚህ የጆሮ ሐቅም አለው ማለት ነው ስለዚህ እቺ ሙዚቃ የምትባለው ነገር ለየተም ማወቅ አለብን ምን አይነት ዜማ እንደምንሰማ ምን አይነት ጥቅም እንዳለው ወዴት ነው የሚያደርሰው ጥቅሙ ምንድነው ለምሳሌ ደስ ስላለን ብቻ ይሄ ምክንያት ሊሆን አይችልም ደስ የምን ነገር በሙሉ ጥሩ ነው ማለት አይደለም ወይም ደግሞ ስሜታችን የፈለገው ነገር በሙሉ ስለፈለግነው ብቻ እናደርግም ከአቅል ጋር ማገናኘት አለብን እነዚህ ሰውነቶች ማለት አቅልና ለሸሪዓ ለአቅልና ለሸሪዓ ነገሩን መጀመሪያ ማስቀመጥ አለብን ይሄ ነገር በሸሪዓ የተፈቀደ ከሆነ አህለው ወሰሃለ ይሄ ደግሞ ማለት ደግሞ የሰው ልጅ እንደው አላህ የከለከለውን ነገር በመከልከሉ የሚጎዳው ነገር የለም በዱንያ ላይ እና ዱንያ ላይ እንኳን ተቸግሬ እንደምንም ችዬ ሶብራ ርጌ አኺራ ላይ ሸልምበታለሁ እንኳን ቢባል አንድ ነገር ነው ዱንያ ላይም አላህ ተባረከ ወተዓላ ለሰው ልጅ የሚጠቅም ነገር ሐራም አላደረገም ለሰው ልጅ ደሞ የማይረባ ነገር በሙሉ ነው ማለት ሐራም ያደረገው ጥሩ ነገሮችን በሙሉ ሐራም ሐላል አድርጓል ለምሳሌ ከጆሮ ምንም ነገር አትስማ አይደለም የተባለው ምረጡ ነው ለሆዳችን የሚበላው ነገር ላይ ምንም ነገር አትንኩ በረሃብ ሞቱ አይደለም ምረጡ ነው የሚበላ ነገር የማይበላ ነገር እጃችን መስራት አለበት ብዙ ነገር እንጠቀምበታለን ቁርአን የሚይዘው በእጃችን ነው ስራን የምንሰራው በእጃችን ነው ሰውን የምንረዳው በእጃችን ነው ይሄን አልተከለከለም ግን በእጃችን ማድረግ ያለብንና ማድረግ የለብንን ነገር ለይቶ ማወቅና ያንን ራሳችንን መቆጣጠር ነው ማለት ነው ከማድረጋችን በፊት አንድ ነገር ይሄ ነገር የተከለከለ ነው ወይስ የተፈቀደ ነው ያሸልማል ወይስ ያስቀጣል ብለን ላይክ መለየት ማለት ነው ለእግራችንም ወዴት ነው መሄድ ያለበት ወደ መስጊድ የሚሄደውም እግር ነው እነዚህ ወደ ሙዚቃ ኮንሰርትም ወደ ጭፈራ ቦታም የሚሄደውም እግር ነው ወደ መጠጥ ቤትም የምንሄደው በእግር ነው ወደ ሁሰይንያ ወይም ደግሞ ወደ መሳጅዶችም ወደ ጥሩ ቦታ ወደ ዝክር ቦታዎችም የሚሄድም
በግር ነው ስለዚህ መለየት ነው መሰላለብን ማለት ነው ይሄ ደግሞ እግር በራሱ ወይ ደግሞ እጅ በራሱ ጆሮ በራሱ አይን በራሱ ብቻ ይሄንን አያደርግም ይሄን ምንድነው ከአቅል ጋርና ሸሪዓ እነዚህ ሁለቱ ነገሮች አንድ ላይ ይዘን ከሸሪዓና ከአቅል ጋር ስናገናኛቸው ነው ማለት ነው ትክክለኛው የሆነውን ተግባር መፈጸም የሚችሉትና በዚህ ጉዳይ ራሳችንን በሙሻራጣ ማረግ አለብን ከዛ ሙራቀባ ባለፈው ተነጋገር ነው ከዛ ሙሐሰባ ከዛ ደግሞ መጨረሻ ላይ ሙአቀባ ሙአተባና ከዛ ሙአቀባ ማለት ነው ማለት መጀመሪያ ሸርጥ መግባት አለብን ሰው ልጅ ማድረብ በጆሮ ለምሳሌ መስማት ያለበት ነገር ዛሬ አላህን የሚያስቆጣ ነገር በሸሪዓው ያልተፈቀደ ነገር በፍጹም አልሰማም ብሎ መጀመሪያ ቃል ይገባል ማለት ነው ለአንድ ቀን ይሄ በርናማጅ ተዝኪያ ይባላል ከዛ በኋላ ደግሞ ሙራቀባ ማለት አሁን ይሄ ቃል የገባሁት ነገር ያደረኩት ነው ወይስ ምንድነው ለምሳሌ በመሃል መስማት ያለበት ነገር ለምሳሌ የማይረባ ሙዚቃ መስማት ከፈለገ አሃ ዛሬ ለአላህ ቃል ገብቻለሁ አላደርገውም ብሎ ይከታተላል ማለት ነው ከዛ ደግሞ ሙሐሰባ ማታ ላይ ደግሞ ቃል የገባውን ነገር ላለማድረግ ወይም ደግሞ ለማድረግ ቃል የገባውን ነገር ማታ ላይ ምን ያህሉን ፈጸምኩት ተሳክቶልኛል አልተሳካልኝም ብሎ ሂሳብ ያደርጋል ማለት ነው ከዛ በኋላ ለምሳሌ ቃል ገብቶ ሙሻራጣ አድርጎ ከዛ ሙራቀባ ማድረጎ መጨረሻ ላይ ግን ላይክ ፈተናው ወድቆ ከሆነ ያንን ላይክ ሙሐሰባ አድርጎ ያን ከዛ በኋላ ወደ ሙአተባ ራሱን መውቀስ ጥፋቱ እንዲሰማው ወይም ደግሞ guilty conscious የሚሆነበት ላይክ ያንን ማሰብ አለበት ማለት ነው ከዛ በኋላ ሙአቀባ ማለት ራሳችንን መቅጣት ወደ ጥፋታችን ራሳችንን መቅጣት ማለት ነው ለምሳሌ ከዚህ በኋላ ያን ስላጠፋው አላህ እንደበረኝ ሶስት ቀን እጾማለሁ ብሎ ራሱ ላይ እንደቀጣት ማለት ነው ልጆች ያጠፉ እንደሚቀጡ ሁሉ ራሳችንንም ሶስት ቀን እጾማለሁ ወይም ደግሞ ለሰደቃ በቃ አሁን ትላንት እንደዚህ ቃል ገብቼ ምንም ነገር ላይክ ጥፋት ስለሰራው እንደው ለዚህ ቅጣቴ ላይክ 100 ብር ሰደቃ መስጠታለብኝ ተብሎ እንደ ራሳችን እንደ ሙአቀባ ከሙአተባ በኋላ ለሙአቀባ ማስቀመጥና የሰው ልጅ ለያንዳንዱ እንቅስቃሴው ራሱን መቆጣጠር አለበት ማለት ነው በተለይ እነዚህ ሰባቱን የሰውነት አካላት እግር ወዴት እንደሚሄድ እጅ ላይክ ምን መስራት እንዳለበት ወደ ሆድ የሚገባ ነገር ምን መሆን እንዳለበት ምላሳችን ምን መናገር እንዳለበት እንመጣበታለን የምላስ ጣጣ ደግሞ ብዙ ነው ስለ ጊባና ስለ ነሚማስ እናወራ ስለ ምላስ እናወራለንና እነዚህ በሙሉ አይናችን ይሄንን ተለይቶ ቁጥጥር ያስፈልጋል ማለት ነው ያንዳንዱ ሰው ሰውነታችን ላይ ብቻ ስላሉ የመጣባቸው ነገር በሙሉ እንደፈለጉ መስራት ሳይሆን ቁጥጥር ያስፈልጋል ማለት ነው እና ለምሳሌ አንዱ እንግዲህ ከዚህ ውስጥ ሙዚቃም ቢባለው ጉዳይ ነውና እና ሙዚቃ ደግሞ ምንድነው والغناء هو توجيه الصوت على الوجه المناسب للمجالس اللهو وهو من المعاصي ويحرم على المغني والمستمع እንግዲህ ሙዚቃ ስንል ይሄን ወንጀል የሚያመራ ለሙዚቃ የሆነን አቀማመጥ ተቀምጦ ሰው ሆን ብሎ ስራይ ብሎ ሙዚቃ መስማት አለብኝ ብሎ ሙዚቃ ያለበት ቦታም ሊሆን ይችላል በተለይ አሁን ባሁን ጊዜ ትልቁ ጥፋት የሚጠፋው ይሄ ነው ወደ ቤታችን በሲዲ ምናምን የሚመጣው ለምሳሌ ጥፋት ቢሆንም ያንሳል ግን ለምሳሌ የሙዚቃ ቦታዎች የሙዚቃ መድረኮች ላይ ሄዶ ተገኝቶ እዛ ባሁን ጊዜ ደግሞ ጭፈራው ምንም እንደው በደና ልብስ እንኳን አይደለም ይሄ ሁሉ ነገር ለኸይር እንደለለበት ያው አቅል ራሱ ይገነዘባል ማለት ነው ስለዚህ አንድ ሙስሊም የሆነ ሰው ከነዚህ አይነት ቦታዎች ፍጹም መራቅ አለበት ማለት ነው አንዳንድ ደግሞ ሙስሊሞች ይሸወዳሉ የሆነ አረብኛ ቋንቋ ካለበት ሙዚቃም ቢሆን ድሮኛ ሀገር ረመዳን ውስጥ የሱዳን ሙዚቃ ይከፈት ነበር ሌላ ጊዜ ሁሉ ሙዚቃ ይዘጋና ግን የሱዳን ሙዚቃ በየሙዚቃ ቤቱ ይሰማል አረብኛ በመሆኑ ብቻ ማለት ነው ሙዚቃ ነው ስለዚህ በአረብ ሀገራትም ያሉ ሰዎችም ቢሆን ላይክ ረጅም ለብሳም ዘፈነች መድረክ ላይ እንደዛ አይነት ለምን ሂጃብ ራሱ ብታረግ ማለት ነው እንደዚህ ነሺዳ ካልሆነ ወደ ኢባዳ ነገር ወይም ደግሞ የዲን ነገር ካልሆነ በቀር ማለት ነው አረብኛ በመሆኑ ብቻ ከሙዚቃ ጎራ ሊወጣ አይችልም ስለዚህ በአማርኛም ዘፈነ በእንግሊዝኛም ሆነ ሙዚቃ ለቅጥፋት ያለበት ሙዚቃ ከሆነ የሚጠላ ሙዚቃ አይነት አሁን የምናወራው ነገር ከሆነ ሙዚቃ ነው ስለዚህ አረብኛ ነው ተብሎ አንዳንድ ጊዜ ሰው ይዳፈራል አረብኛ ሲሆን ምንም አይመስለውም ጆሮውም ብዙም አይቆረቆረውም ለሙዚቃ አይመስለውምና እዚህም ላይም ጥንቃቄ ያስፈልጋል ማለት ነው እንዳውም አንዳንዴ በአረብኛ ቋንቋ የሚባሉ ነገሮች በጣም غريب ናቸው ማለት ነው ለምሳሌ አንቺን ማየትን حرام አያደርግብኝ ምን ሙዚቃ ነበር አስተውሳለሁ አላህ አንቺን ማየት حرام አያደርግብኝ
ብሎ ማለት እንግዲህ አላህ ማየት ሐራም ያደረገው ነገር ለክ እንደ ዱዓ ማለት ነው። ይሄ ሸሪዓውን ተኻልፎ የሚባሉ ብዙ ነገሮች አሉ። ላይክ ሙጃመላ መስለው ከሸሪዓ ማለት የጣሱ ወጣ ያሉ ነገሮች አሉና ያን መጠንቀቅ ነው። ስለዚህ ይሄ ነገር እንደዛ አይነቱ ሁኔታዎች ያለ ጥርጥር ላይክ መጥፎ ቦታዎች ናቸው፣ የሚጥሩ ቦታዎች ናቸው። ዱንያ ላይም የሚያመጡት ተጽዕኖ አለ በሰው ልጅ ላይ፣ አኺራ ላይም የአላህ ቂጣት ያስከትላሉ ማለት ነው። አላህ ተባረከ ወተዓላ በቁርአን ምን ይላል? ቢስሚላሂ ረህማኒ ረሂም ወሚነ ናሲ መን ይሽተሪ ለህወል ሐዲስ ሊዩድል አን ሰቢልላህ ቢገይሪ ዒልሚ ወይተኺዘሃ ሁዝዋ ኡላኢከ ለሁም ዐዛቡን ሙሂን ይላል። ወሚነ ናሲ መን ይሽተሪ ለህወል ሐዲስ የማይረባ ንግግርን፣ እንግዲህ አሁን ሙዚቃ የማይረባ ንግግር ሐዲስ ለህወል ሐዲስ ቀልድ የሆነ ፌዝ የሆነ ንግግር ተብሎ ነው የመጣው እዚህ ጋር። ሊዩድል አን ሰቢልላህ ይሄን ደግሞ የአላህን ከመንገድ ለማውጣት በአሁኑ ጊዜ ወጣቱን የማጥመም ስራ እየተሰራ ያለው በሙዚቃ መድረኮች ነው። ስራ እንዳይሰራ፣ ሌላ ነገር እንዳይሰማ፣ ወደ ሌላ ጥሩ ቦታ እንዳይሄድ ጣፍንቆ የያዙት እነዚህ ነገሮች ናቸው ማለት ነው። ሰቢል ቢገይሪ ዒልም ወይተኺዘ ሁዝዋ እንደ ፌዝ የሚጠቅም ነገር እንደ ፌዝ ይዞ ያን ደግሞ መየሽተሪ ለሁል ሐዲስ ይሸጣል። ሙዚቃ ይሸጣል አይደለም? በአሁኑ ጊዜ ሙዚቃ ትልቅ ኢንዱስትሪ እኮ ነው። የሰው ልጅ እኮ በገንዘቡ ገዝቶ ነው እሳት የሚያስገባው ነገር የሚሰማው ማለት ነው። ያውም በውድ ገንዘብ ገዝቶ አንድ ኮንሰርት ደግሞ ሙዚቃ ዝግጅት ያለበት ቦታ ስንት ሺህ ዶላር ከፍሎ የሚገቡ ነገሮች አሉ። ለምሳሌ አንድ ሰው ባለፈው ምንድን ነው የሰማሁት፣ በዓለማችን ላስ ቬጋስ የሚባል ቦታ አለ። ላስ ቬጋስ የሚባል ቦታ የቁማር የሙዚቃ እነዚህ የዳንስ እና ምንም እንደው ራህማ የሌለበት ቦታ ማለት ነው ላስ ቬጋስ የሚባለው ማለት ነው። አንድ ሰው ከዚሁ ከአረብ ሀገር ምን አረጋሉ ሄዶ ይዘጋልኝ አለ። ዛሬ እኔ የሚፈልጋቸው ሰዎች እንጂ ማንም ሰው እንዳይገባ ይዘጋልኝ፣ ገንዘቡን በሙሉ ይከፍላለሁ ምናምን ብሎ ከዛ ግን ስንት ነው የከፈለው? በአንድ ቀን 500 ሚሊዮን ዶላር በአንድ ሌሊት ጨረሰ የሚባል ነገር አለ። 500 ሚሊዮን ዶላር በአንድ ቀን ማለት ነው። እንደዚህ አይነት እንግዲህ ሌላው ስንት ቦታ ይራባል፣ ሌላው ስንት የተቸገረ ሰው አለ፣ ግን የሙዚቃ የፋሽ ቦታ ላይ እንደዚህ አይነት ይሄን የሚያክል ላይ ገንዘብ አፍሶ ምን አይነት እንግዲህ የሰው ልጅ ነፍስ ካልታነጸች እና ከተተዎች ከዚህም በላይ ታጠፋ ትችላለች። በዓለማችን ታሪክም እንደዚህ አይነት ነፍሳቸው ላይክ የሞተች በቁማቸው የሞተች ወደ ሸይጣን የተቀየረባቸው ሰዎች ብዙ ነገር በታሪክ ላይ አጥፍተዋል። ነገስታትን ስናይ የነበሩትን ገዢዎች ስናይ ከበኒ ኡመያ ጀምረን በኒ አባስ ወደ ኋላ ደግሞ ፈራኢናዎች የሰሩትን ነገር ስናይ ማለት ነው። እንዳው አንዳንዴ በታሪክ የምንሰማው ነገር የሰው ልጅ እንደዚህ ያደርጋል ወይ? አንዳንድ ሰዎች ለምሳሌ ፊክሽን ይመስላቸዋል። የከርበላ ነገር እንደዚህ ሰባ ምናምን የሚሆኑ ሰዎች 30 ሺህ ሰው ወደ ወጥቶ እነዛን ገሎ አካላቸውን ቆራርጦ የነቢዩ ልጅ ጭንቅላት ለቤተ መንግስት እንደ ስጦታ ላይክ ቀረበ ምናምን ሲባል የሆነ እንደዚህ አይነት የሚያደርግ ሰው አለ እንዴት ሊሆን ቻለ ተብሎ ግን የሰው ልጅ ነፍሱ ከለቀቃትና ወደ ሸይጣንነት ከተቀየረ ከዚህም በላይ ያደርጋል ማለት ነው። ለዚህ ነው የሰው ልጅ ላይክ መታነጽ ያለበትና ሸሪዓና አቅል ሊገዛው የሚገባው ማለት ነው። ስለዚህ አሁን ጭራሽ ደግሞ አሁን ትልቁ ኢንዱስትሪ ነው የሚሸጥ ነገር ማለት ለህወል ሐዲስ መየሽተሪ ለህወል ሐዲስ የሚሸጥ ሰውን ከመንገድ ለማጥመም ሰውን ከመንገድ ለማውጣት የማይረባ ንግግርን ወይም ደግሞ ፌዝን የሚሸጡ ሰዎች አሉ ብሎ አላሁ ተባረከ ወተዓላ ይናገራል ማለት ነው። ስለዚህ ለህወል ሐዲስ የተባለውን ነገር ሲፈስሩ ወፊ ሪዋት ልኢማም ሳዲቅ ለምሳሌ ምን ይላሉ? الغناء مما وعد الله عليه النار وتلا هذه الايه الموسيقى مالت الله تبارك وتعالى يمسموتن ويبدو موسيقى تتقاميوچن لا زفانيوچن الله تبارك وتعالى بايسات يقطعچوال بلو كتناغرو بهالا ايهنن ايا نو يقروت مالت نو اتشي ومن الناس ما يشتري لهو الحديث يملون القران قرو يلار سلازي ايه لهو الحديث يسول لج كمنجل لما تمم يمشط يفيز فيز ويبدو قلد ወይም ደግሞ ላይክ የሚያጠም አይነት ንግግር ይሄን የፈሰሩት ሙዚቃ በሚለው ወይም ደግሞ ዘፈን ሊሆን ይችላል በዛ ነው ማለት ነው። وفي روايه اخرى ان الامام الصادق عليه السلام قال
الغناء يورث النفاق ويعقب الفقر ايه موسيقى ميبالو نجر يميورثو نفاقن نو منافقنت نو نفاق معنات دمو لايلايون ጥሩ መስሎ ውስጡ መጥፎ የሆነ ሰው ማለት ነው ለምሳሌ ላይላያቸው ላይክ ሙስሊም ሆነው ግን ውስጣቸው ኩፍር ያለባቸው ሰዎች ላይክ ሙናፊቅ ይባላሉ ሙናፊቅነት እንደማ አላህ ተባረከ ወተዓላ በቁርአኑ የገለጸው ከኩፍርም በላይ አድርጎ ነው ለምሳሌ ان المنافقين في الدرك الاسفل من النار ሙናፊቆች በአዛብ ውስጥ ራሱ ዝቅ በጣም ዝቅተኛ የሆነው ማለት ነው الدرك اسفل ማለት በጣም በአዛብ ውስጥ ማለት ነው ለምሳሌ ለጀነት ደረጃ እንላለን ለአዛብ ደግሞ ደረክ ወደ ውስጥ ወደ ታች የሆነ ወደ ሱፍል የሆነ ዝቅተኛ የሆነ አለ ዝቅተኛው ቦታ ላይ ወይ ደግሞ መጥፎ የሆነ ቦታ ላይ አዛብ ውስጥ የሚገቡት ሙናፊቆች ናቸው እነል ሙናፊቂን ላይክ ከኩፋርን በላይ ማለት ነው ስለዚህ ሙዚቃ የሚያመጣው ጥቅሙ ይሄን ብቻ ነው ማለት ነው ንፋቅ ሙናፊቅነት ነው የሚያወርሰው ወይ እንዲሁም ደግሞ ወይዋቅሙ الفقر ነው ድህነት ነው መጨረሻው ድህነት ነው መጨረሻው ድህነት ነው ማለት ለምሳሌ ገንዘብ ሊሰበሰብ ይችላል ያን ገንዘብ ግን ላይክ እነሱ የሚፈልጉትን ሀብታምነት ስሜትን አይሰጣቸው ለምሳሌ እንግዲህ አንዱ የሙዚቃ ትልቁ ኢንዱስትሪ የሙዚቃ ካምፓኒ ሆሊውድ የሚባል አገር አለ ሆሊውድ የፊልም ምናምን የሚሰራበት ሆሊውድ ሰምታችሁ ታውቃላችሁ ሆሊውድ ቦሊውድ ምናምን ይባላል ላይክ እንደዚህ ፊልም አንድ ፊልም ከተሰራ በኋላ በስንት ቢሊዮን ዶላር ነው የሚሸጠው ለምን ዓለም ሁሉ ነው የሚገዛው ምሳሌ አሁን እንግዲህ በፊልም ሊመጣ ይችላል የሙዚቃ ምድሩ ነገር በካሴት ሊመጣ ይችላል በኦዲዮ ሊመጣ ይችላል በቪዲዮ ሊመጣ ይችላል ከነ ዳንሱ ከነ መጨመላለቁ ሁሉ ሊመጣ ይችላል ይሄን ሁሉ ላይክ ሰው ልጅ ማጣራት አለበት ማለት ነው የመጣለለ ነገር በሙሉ ማየትና የመጣለለ ነገር በሙሉ መስማት ሳይሆን ለቁጥጥር ያስፈልጋል ማለት ነው ለአቅልና ለሸሪዓ እነዚህን አካላቶችን አስገዝተን በዛ መልኩ ነው መስራት ያለብን ማለት ነው ጭራሽ ሙዚቃውን ከመስማት አልፎ እነዛን ሙዚቀኞችንና ሙዚቃው የሚፈበረክባቸው ቦታዎች ለነዛ ቅድስና መስጠት በቃ የማያቃቸው ሰው አለም በአለም ላይ ሌላውም አፍሪካ ውስጥም አውሮፓ ምንም በቃ አንዷ ከነ ሙሉ ስሟ ከነ መናቀ ሁሉም ነገር ያንን ማወቅና በዛ ላይ ማለት በዛ ላይ ተጽኖ ተፈጠሩበት በቃ ያንን ማድነቅ አንዳንድ ጊዜ የምናደንቀው ነገር እኮ ላይክ መለየት መጀመሪያ ማወቅ አለብን ምንድነው የምናደንቀው ለምሳሌ በአለም ላይ መደነቅ ያለባቸው በመልካም ስብዕናቸው የታወቁ ዲኑ የሚያቃቸው ታሪክ የሚያወሳቸው ብዙ ሰዎች አሉ። ከሰሃቦች ብዙ አሉ። ከአይማዎች በነብዩ ዙሪያ የነበሩ ሰዎች ከዛ በኋላ ዑለማዎች ሷዲቆች ሷሊሆች ስንት خير የሰሩ ሰዎች እነዛ ታሪካቸው ተረስቷል። እነዚህ ግን በአሁኑ ጊዜ ይሄ የማይረባ ነገር የሚሰሩትን ሰዎች ታሪካቸው የተወሳ በሬዲዮ በየቴሌቪዥኑ የተነገረ በየቀኑ እነሱን ሰዎች ያደነቁ እንዲያውም እነሱ ሲታመሙ እዚህ ሆነው የሚያለቅሰዋል ዘይሞቱ ብቻ ሳይሆን ማለት ነው ፎቶአቸውን በየቤቱ ምናምን እየተሰቃቀለ ምንም ምክንያት እንዲያውም ለዓለም ያተረፉት ምንም ነገር የለም ምናልባት ለዓለም ያተረፉት እነዚህ የብልግና ሙዚቃዎችንና ሌላ ምንም ነገር አይደለም ግን አንዳንድ ምን የሰው ልጅ ሐዋውን ከተከተለ ስሜቱን ብቻ የሚከተል ከሆነ ይሄ አካላቱ ለአቅልና ለሸሪዓ የማይሰጥ ከሆነ የማይገደበው ከሆነ የማይቆጣጠረው ከሆነ በእንደዚህ ተርካሻነት ነገሮች የወረደ ኑሮ እና የወረደ እንደዚህ አይነት ፍክራ ይኖርዋል ማለት ነው ስለዚህ ይሄ ደግሞ ንፋቅና ድህነትን ነው የሚያወርሰው እንግዲህ አሁን ከአይማዎች የሙጣሐዲስ ማለት ነው ለዚህም ነው ለምሳሌ እነዛ ሰዎች ገንዘብ ይሰበስባሉ ገንዘቡ ለምን ነው የሚጠቀሙት ለመጠጥ ለመልበስ ወይም ደግሞ ለምግብ እና ሌላ ጥፋት ለመስራት ነው ያ ደግሞ ለሰው ልጅ ደስታ አይሰጣቸውም ለዚህም ነው ለምሳሌ እዚህ ሆሊውድ አካባቢ ነው እንግዲህ ብዙ ብር የሚመረተው ብዙ ነገር የሚሸጠው እዛም ቦታ ነው ደግሞ ራስን በራስ የመግደል ወንጀል ከፍተኛ ደረጃ ዘና ያለው በየጊዜው ሻወር ውስጥ ሰው ተሰቅሎ ይታያል ራሱን ገድሎ ከዛ በኋላ ግን ባንክ አካውንቱ ሲታይ 5 ቢሊዮን 20 ሚሊዮን 50 ሚሊዮን 100 ሚሊዮን ያላቸው ሰዎች ናቸው አንዳንዶቹ እንደውም ለሰው ለመስጠት ለውሻቸው ከማስተዋሻ ጽፈው የሞቱም ብዙ አሉ ይሄንን 1 ሚሊዮን ዶላርን ለውሻዬ አውርሻለሁ ተብሎ ማለት ነው እንደዚህ አይነት የሰው ልጅ ነገሩ ወደ እንስሳት እኮ ነው ወደ እንስሳት ነው የሚመለሰው እኮ እንዴ የሰው ልጅ እንግዲህ ራሱን ካላነጸና በመልካም ስለምግባር ካላነጸና ለአላህ እጅ ካልሰጠነ ቅርብ ካልሆነ እንደ እንስሳት ነው በለሁም አضل ይላል እኮ እንደው وهم كالانعام بلهم اضل እንደ እንስሳ ይሆናል እንደም ከእንስሳም የበለጠ የጠመመ ይሆናል ማለት ነው ስለዚህ የሰው ልጅ ግን ራሱን ካነጸና
ከአላህ ጋር ያለው ግንኙነት እየጨመረ ከሄደ አላህ ባዘዘው ነገር ላይ ከተሰማራ ከተከለከለው ነገር ከተከለከለ ከፍ ከፍ ያለ ከአላህ ጋር ግንኙነት ከፍ ከፍ ያለ ሲሄድ ደግሞ ከመላእክም የሚበልጥበታል ሁኔታ አለ ማለት ነው። ወርዶም ከእንስሳት በታች የሆነ ላይክ መድረኩ አለ ራሱን ከመጥፎ ነገር አጽድቶም ለአላህ እጅ ሰጥቶም ለዲኑ እጅ ሰጥቶ የነብዩን ታሪክ ያወቀ የአይማቹን ታሪክ ተምሮ እነዛን ተግባራት በመፈጸም ወደ ላቀ ደረጃ የመدرسም ያለው ባለፈው ተናግረናል እኮ የሰው ልጅ ነፍስ ራሱ 3 አይነት ነው ብለን ላይክ النفس الاماره بالسوء النفس اللوامه والنفس المطمئنه ብለን ማለት ነው። ስለዚህ النفس المطمئنه የተባለችውን ደረጃ ለመدرس ነው ማለት ነው የሰው ልጅ እንትን ማለት አለብኝ ወደ ታች ተመልሶ ከእንስሳ በታች ላይክ ከመሆን አላህ ተባረከ ወተዓላ ይጠብቀን። عندهم من دون ملو أن الإمام الصادق عليه السلام استماع اللهو والغناء ينبت النفاق كما ينبت الماء الزرع. إيه استماع اللهو والغناء إيه ما يربى قلد قلد يونا فيز منكم نقر يلو نقر مسماتنا والغناء إيه الموزيكا لايك مسمات ينبت النفاق إيه منافق النتو إيه نفاق يابك لال كما ينبت الماء الزرع لك عند يتزرع نقر ዝናብ ሲያገኝ እንደምበቀልና ላይክ እንደምፈነጥቅ ሁሉ ይሄ ሁሌ ቀልድና ሙዚቃ የሚሰማ ሰው በልቡ ውስጥ ንፋቅ የሆነ ይመጣል ማለት ነው። እኛ በድሮ ጊዜ እንደውም ስነገረ ምንድነው ሙዚቃ ልብ ያደርቃል የምል ነው አይደለም እንዴ? ላይክ ስለዚህ ሙዚቃ ማለት አሁን ተጠሩፍ አለ አንዳንዳቸው ሰዎች ምንም ዜማና ግጥምና ሙዚቃ መሰረ ያለው ነገር በሙሉ አይሆንም ተብለው እንዳውም ለሺዳ ራሱ ያለ ሙዚቃ መሳሪያ የምሉ ሰዎች አለ። ይሄም ተጠርፍ ነው። ይሄ ደግሞ ድንበር ይወጣ ነው ድንበር ይወጣ ነው። ለምን ሙዚቃ ማለት ዜማ የሰው ልጅ ተፈጥሮ ነው። በዜማ የሚባል ነገር ለምሳሌ ከስድ ንባብ ይልቅ ግጥምና ዜማ ከሌለው ነገር ደግሞ ቅላጽ ያለው ነገር ሰው ልጅ ይወዳል። ይሄ ማለት ሁሉም ነገር በዜማ ያለው በሙዚቃ መሳሪያ የታጀበ ላይክ ማንኛውም ነገር ላይክ መጥፎ ነው ማለት ሳይሆን ግን ሙዚቃ አሁን በአለም ላይ ያለው ነገር የሚባለው ነገር ቦታው ላይክ ሴቲንጉ መቼና የት እነማን ለምን የሚለውን ላይክ ካወቀን መጥፎ መሆኑን ከዛ ራሱ መረዳት ይችላል ማለት ነው። ሌላ ግን አናሺድ እና ስለአላህ አንድነት የሚያወሱ ወደ አኽራን የሚያስገነዝቡ የነብዩን ታሪክ የሚያወሱ የአይማዎችን ታሪክ የሚያወሱ ዚያራዎች እና አናሺዶች እነዛ ጥቅም እንጂ ጉዳት የላቸውም ማለት ነው። እንዲሁም مجلس الغناء محل غضب الله ይላል። የሙዚቃ مجلس ሙዚቃ ያለበት አቀማመጥ ላይክ مجلس ማለት محل غضب الله يا الله قطا مدرك نو يا الله قطا ያለበት ቦታ ነው ማለት ነው። ላይክ በተፈጥሮ مجلس الغناء የሙዚቃ መድረኮች የሙዚቃ ኮንሰርቶች እነዚህ የሙዚቃ ግብዣዎች አንዳንዴ በነጻም ይለቀቃል ሰውን ሶስት ውስጥ ለማስገባት አንዳንዴ በትልቅ ገንዘብ ተከፍሎ ነው ሰው አንዳንድ ጊዜ እንደውም ላይክ በየሆቴሉ በየመድረኩ እነዚህ ነገሮች ለመስማትና ለማየት ትልቅ ገንዘብ ከፍሎ የሚገባበት ሰዋል። ቤተሰቡ ገጠር እየተራቡ 1000 ብር ተከፍሎ የሚገባ ሙዚቃ ይኖራል። ይሄ እንግዲህ ሰው ልጅ ነፍሱን ካልተቆጣጠረና አቅሉ ካልሰራ ወደ ከዛም በታች የሆነ ነገር ሊያደርግ ይችላልና እና ግን ያ መድረክ እንደዛ ነው መድረኮች የአላህ ቁጣ ያለበት መድረክ ነው ማለት ነው። ስለዚህ ሰውየው የገባው ለሙዚቃ ኮንሰርት ሳይሆን የአላህን ቁጣ ያለበት ቦታ ነው የገባው ማለት ነው። እንዲሁም فقد قال الامام الصادق عليه السلام لا تدخلوا بيوتا الله معرض عن اهلها الله كسوچو لملك اندزا موسيقى بوتا ويم دمو يالو بت سوچ الله فيتون يا كازربات سوچ ازا بوتا اندات گبو بلو بمكر يسطو نگر ينورال معناتنو. عندهم بيت الغناء لا يؤمن فيه الفجيعه ولا يجاب فيه الدعوه ولا يدخل الملائكه ሙዚቃ ያለበት ቤት ወይም ደግሞ የሙዚቃ መድረኮች ወይም ደግሞ የሙዚቃ ቦታ ላዩም ነብል ፈጃ እንዳው አደጋ አይከሰትም ወይም ደግሞ የሆነ ድንገተኛ አደጋ አይመጣም ተብሎ የማይፈራበት ቦታ የለም ማለት ነው። ለከሰት አደጋ ሊከሰት የሚችልበት ቦታ ነው ወይም ደግሞ አያስተማምንም የሆነ በድንገት የሚወርድ በላ
ለመጣ ይችላል ተብሎ የምትጠረጠር ወይም ደግሞ የማያስተማምን ቦታ ነው ማለት ነው። ይሄ አደጋ አይከሰትም ተብሎ የማያስተማምን ቦታ ነው። ወላ ይጃቡ فيه الدعوه እንደዛ አይነት ቦታ ላይ ሰው የፈለገ ዳዕዋ ቢያድርግ ወይም ደግሞ ጥሪ ቢያድርግ ወደ አላህ ቢመለስ ተሰሚነት የለውም ማለት ነው። ላይክ እንደዛ አይነት ቦታ ላይ ከሆነ ማለት ነው። ወላ يدخله الملائكه ملائكه እዛች ቦታ ዝር አይልም ማለት ነው። ملائكه የሌለበት ደግሞ ረህመት የለም። ስለዚህ እንደዚህ አይነት ቦታዎችን አደጋኛነት ይነግረናል ማለት ነው። እንዲሁም يعذب مستمعه بانواع من العذاب لمثال يحشر صاحب الغناء من قبره اعمى واخرس وابكم كيوم القيامه ደግሞ ከቀብሩ የሚነሳው ዲዳም ጆሮ የማይሰማ የማይናገር እውር ሆኖ ነው አላህ ተባረከ ወተዓላ ከቀብሩ የሚያነሳው። እንደዚህ ሙዚቃ ላይ በዱንያ ላይ ሙዚቃ ቦታዎች ላይ ሙዚቃ መጅሊሶች ላይ ተገኝቶ ሙዚቃ ይሰማ የነበረን ሰው ማለት ነው። ለምሳሌ ወአ ረሱላህ ሰለላሁ ዐለይሂ ወአሊሂ ወሰለም ኸምሰተ ላ ይድሩ ﷲ ኢለይሂም የውመል ቂያማ ኢላ አን ቃላ ወልሙገኒ አምስት አይነት ሰዎች አሉ የውመል ቂያማ አላህ በአላህ ረህመቱ የማያቸው ከዛ ውስጥ አልሙገኒ ወይም ደግሞ ላይክ ሙዚቀኞችን ወይም ደግሞ ሙዚቃ ወይም ደግሞ ዘፈን የሚዘፍኑትን ሰዎች ወይም ሙዚቃ የሚሞዝቁትን ሰዎች አላህ ተባረከ ወተዓላ የውመል ቂያማ በረህመት አይን ከማያቸው ሰዎች አንዱ ግሩፕ ናቸው ማለት ነው። عندهم ليلى متلام من الغناء سبب ومقدمه للوقوع في الزنا فعن رسول الله صلى الله عليه واله وسلم الغناء رقيه الزنا عندهم موسيقى مالت موسيقى مجلسات مالت ود الزنا يميامرو ناتشو ود الزموت ود ليلى ود الله ود ميطلاو ود بلغنا بوتا يميمرو مغبياوچ مغبيا بروچ ناتشو موسيقى بموسيقى نتو اقومم ود ازا يمياشاغغرو لزا غدا يمياناساسو اجج ي ከፋ ነገር እንደሆነ ነው ማለት ነው። እንደዚህም ይሄን ጉዳይ ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ከዚህ ጉዳይ ህዝባቸውን አስጠነቅቀዋል። እንዲሁም በአኺር ዘመን ላይ እንደዚህ አይነት እንደሚከሰት ሴቶች ራቁታቸውን እንደሚሄዱ ጸጉራቸው የቆመ ሆነው እንደዚህ አይነት ላይክ አኺር ዘመን ላይ እንደዚህ አይነት እንደሚከሰት ሙዚቀኞች እንደሚበዙ ሪባ የሚበላ ሰው እንደሚበዛ ይሄ ዓለም ላይ ብዙ መጨመላለቅ እንደሚከሰት አስጠንቅቀው ለወደፊቱ ይሄን እንደሚከሰትም ተንብየው እንድንጠነቀቅ የነገሩን ነገር ስለሆነ ከዚህ ሁሉ ጉዳይ አላህ ይጠብቀን። ይሄ ማለት ሁሉም ዜማና በሙዚቃ የታጀበ ሌላ ነገር በሙሉ አይሰማ ማለት አይደለም። ወደ ዲን የሚያመጣ ነገር ወደ አላህ የሚያቀርብን ነገር አናሺዶች አሉ፣ ሌሎች ዚያራቶች አሉ፣ በዜማ የሚባሉ ነገሮች አሉ፣ ቁርአን አለ ለምሳሌ የማይሰለች በዜማ የሚቀራ ያንን በመስማት ጆሮአችንን ይሄኛውን ጥሩ ነገር ማስለመድ አለብን። ከነዚህ መጥፎ ነገሮች ራሳችንን መጠበቅ አለብን ኢንሻአላህ። ደሞ ቀላል ነው፣ ከባድ መስሎ እንዳይታያችሁ ቀላል ነው። ላይክ መተው ማለት ነው፣ መተውና ሌላ በዛ ፋንታ ጥሩ ነገሮችን ላይክ መስማት ማለት ነው። ይሄ ደሞ ለራሳችን ሰኪና ይሰጠናል። ምናልባት በሙዚቃ ደስታ እናገኛለን ብለን ሊሆን ከሆነ ከዛ በኋላ ጭንቀት ነው። ለምን አደረኩትም ተብሎ ነፍስ ለዋማ ራሳን ተወክሳለች፣ እሱም ጭንቀት ነው። የውመል ቂያማም ደግሞ ከቀብር ጀምሮ የሚጠበቅ ነገር ከዚህ ቅጣት ለመዳን እች ዱንያ አላፊናት ለነገም ተልቅናትና ለዛኛው ቤታችን ለትልቅ ነገር ማዘጋጀት አለብን። አላህ በሰማነው የምንሰራ ያድርገን። ወሰለላሁ ዐላ ሙሐመድን ወአሊሂ ጠይቢን ጣሂሪን اللهم صل على محمد وآل محمد وعجل فرجهم السلام عليكم ورحمة الله وبركاته